ሰላም ጤና ይስጥልን ውድ ያሳም ሚዲያ ታዳሚዎቻችን ተከታዩን ጽሁፍ ይዘንላችሁ መተናል አብራችሁን ቆዩ እንገነጠላለን አንድ እንደ ዘመኑ አየር ጠባይ ተቀያሪ ያለ መረጋጋቱ መጠን ሶማሊያን የሚያስተውስ እብሪቱ ከርገጤ መድቦ የሚስተካከል ያድዋ ኮንዶሚኒየምና ያድዋ ድል የሚምታታበት በተጋሩ ሸቃይ አቦይን እጥፍ ዘርጋ ያለ ያወራበት አንድ ቃለ መጠይቅ ላይ እንዲህ ይላል ከንግዲህ ኢትዮጵያ ላይ የሚኖርን የዲሲሽን ሜኪንግ ሮር የለም አስረክበናል ሁሉን ነገር በተሩንም ጅራፉንም አስረክበናል ስለዚህ ከዚህ በኋላ እኔ የምሰጣችሁን ብቻ እየተቀበላችሁ ኑሩ ኤን ያል ፐርሰንት ናችሁ የሚላካል ነው ስልጣን ላይ ያለው ይሄ ደግሞ ነሰሰርሊ እኛ ካለን ታሪክ ስልጣኔ በኢትዮጵያ ምስረታ ውስጥ ከነበረን ሮል አንጻር ስለማይገባን አንገታችንን ደፍተን ያንን መቀበል ብቻ ነው ያለን አማራጭ ያ ደግሞ ሊሆን አይችልም ራሳችንን መሆን አለብን የልጁ ንግግር መጨረሻው ለምን አንገነጠልም የሚል ጥያቄ ላቦዩ ማቅረብ ነው ሲጠርበት የገነባናት ኢትዮጵያ ይላል ደርቲ ጌሙን ሲያደራ ደግሞ ያማራው ኢትዮጵያ ይላታል አህዳዊው ተምከተኛው ኃይል በጭፍለቃ የገነባት ሲለን ኖሯል ሀገሪቱን እንደ ፀሐይ መነስር እየቀያየረ የሚያስደርግ የአይን ህመም አለባቸው አሁን የጃርገን ማቱን እየደረደረ አቦዩን ከመገንጠል ምን ያግደናል እያለው ነው አቦዩ ይናደዳል አልተግባቡም ወዴት ነው የምትገነጠለው አማራሽ ይልሃል ወይ ራያዬኔ ነው እያለ ወልቃይቴኔ ነው እያለ አብይስሽ ይልሃል ወይ ይላል ስባት ነጋ ትቢት እብሪትና ከባድ የውቀት ጥረት ላጠቃው ጋዜጠኛ የጊዜውን ፖለቲካ በሃሁ ደረጃ አስረደዋል እሳት ውስጥ ነው የምንገባው ይለዋል ህገ መንግስቱን 105 103 39 አንብበው ምን ይላል ሌላው ሲፈቅድ ነው የምትገነጠለው ህገ መንግስቱ የታለ ወደ ቦታው ይመለስና ይለዋል ሊቁ ይቁለጨለጫል አዛውንቱ ፖለቲከኛ ክልሉ ሁሉ ተደምሮ የማንነትና የድንበር ኮሚሽን ተመስርቶ ሁሉም ጉልበት አውጥቶ በምን ድምጽ የትኛውን ፓርላማ በምን ጡንቻ ልታዘው የድሮ ጉልበት ከሌለ ፓርላማው የምትፈልገውን አይወስንልህ እያለው ነው አሁንም እንዳልገባው እርግጠኛ ሁን በነገራችን ላይ ከና አባይ ጻህዬ በላይ የዚህን ምስኪን ህዝብ ስም ይዘው ከነገዱት መካከል እነዚህን ጋዜጠኛና አክቲቪስት ነኝ ባይ የሚወዳደር የለም አሉላ ሰለሞን ዳዊት ከበደ ዳንኤል ብርሃነ ፍጹም ብርሃነ ሰናይት መብራቱ ያየሰው ሽመልስ ወይም በኃይሉ ሚደክሳ ወዘተ ስሜታዊ በሆነው የሶሻል ሚዲያ ያለውቀት ያለስክነት በብሽሽቅና በጥቅም እየተነዱ ከፍተኛ የሆነ ጥፋት በራሳቸው ቆመንለታል በሚሉለት ህዝብ ላይ ማድርሰዋል በዚህ የተጠቀሙትም እነሱ ብቻ ናቸው እሱም ቢሆን ለጊዜው ነው በአበል ይሳሳቱ ነበር ለመሳሳትና ለማሳሳት እየተከፈላቸው ራሳቸውን ለትዝብት ሰጥተዋል የትግራይን መገንጠል ለፍፈዋል ጦርነት ለትግራይ ባህላዊ ስፖርት ነው ሲሉ ጽፈዋል ፕሮፋይል ፒክቸራቸውን ክላሽንኮቭ በታጠቀች የትግራይ እናት አስጊግጠዋል የህዋት ባለስልጣናትን ቅድስና ለመናገር የሌሎችን ክብር ደፍጥጠዋል ግድቡ ተሸጠ እያሉ ታሪካው ቅሌት ውስጥ የገቡት በትግሬ ስም በከፈቱት ሚዲያ ነው ጦርነት ከፈለጋችሁም ኑ እያሉ በእነዚህ ሚዲያዎቻቸው ደንፍተዋል ከጁንታው የጡት አባቶች ጋር አሸሸ ገዳሜ ሲሉ እያደሩ ጠዋት ሚዲያው ላይ ሀቀኛ ሆነው ለመታየት ሞክረዋል ዛሬ ታሪካዊ ወዳጅህነን የሚሉትን አማራን ሲያጠለሹ ሲያናንቁና ሲያንጓጥጡ ትንሽ ያዛ ያደርጋቸውም ነበር ታጋዮቹ እንኳን እንገነጠላለን የሚል ግልጽ ጨዋታ ካፋቸው ተሰምቶ አይታወቅም በተለይ ከቅርብ ጊዜ ወዲህ እነዚህ ግልገሎች ጥይት ሲተኮስ ያልሰሙ ብራንድ እያማረጡ የሚለብሱ ሚስማር የሚቀሙ ሶስት ኮንዶሚኒየም ውስጥ የሚያድሩ ቢችሉ ያደርጉት ነበር የታሸገ ውሃ የሚጠጡ የቀፎ ሰልፍ ናቸው ይቸኩላሉ ይዘልፋሉ ያሽሟጥጣሉ ትግርኛም አማርኛም እንግሊዘኛም እንደሚችሉ አክት ያደርጋሉ በደንብ ስትከታተሏቸው ሶስቱንም በወጉ አይችሉትም ኦሮሞን ከአማራው ለማነካካት የጀመሩትን የጠብ ድግስ ከዳር አድርሰው የራሳቸውን ዕድሜ ግን ሊያረዝሙ ይዳክራሉ
አንዴ የምትመጣኔ መኖር እድል ለዜሮ የማካፈል አጉል ድንቁርና። ይህንን አይነት አሳዛኝ ትውልድ ጥፋት ከነዚህ በድሜ የዛሬውን ትውልድ ከሚወክሉ ወጣቶች አፍ ሲሰማ ተስፋ ያስቆርጣል። ለማንኛውም በዚች የመጨረሻ ሰዓታቸው ላይ እዚያው ላይ ናቸው። ይሄ ጋዜጠኛ ሰሞኑን የደጽና የቤተሰቡ ታሪክ የሚዲያ ሲሳይ ሲሆንበት ጨነቀው። ሁለቱንም ጨነቃቸው፣ እሱም ደጽም። ስለዚህ መሸት ሲል ካሜራውን ይዞ ማስተባበያ ኢንተርቪው ሰራ። እኔ ከልጄም ከባለቤቴም ህዝብ ይበልጥብኛል ይላል። በቃ እንዲህ ናቸው። ሲንቁ ሊያጃጅሉ ሲሞክሩ ለነጋ አይሉም። ለምን አንገነጠልም አለልሃ ድንዙዝ በደርዘን። የክልሉ በርና መስኮት በየት በኩል እንደሆነ ያውቁትም። ፈጣሪ ነፍሳችሁን ይማር። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።